ሰላም ጤና ይስጥልኝ እንደምን አላችሁ የቻናችን ቤተሰቦች። በዛሬው ዝግጅታችን በሳምንቱ ለገበያ ያቀረቡ ያገለገሉ መኪኖች መካከል የተመረጡን ይዘላችሁ ቀርበናል። በዛሬው ዝግጅታችንም ለትርፍ የሚሆኑ መኪኖች ምን ናቸው እንዲሁም መኪኖቹን ሲገዙ ምን ማጠንቀቅ እንዳለባችሁ በስፋት እናያለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ የመኪና ሪቪው እንዲሁም በሳምንት ስላለው የአዲስ እንዲሁም ያገለገሉ መኪኖች ላይ የተለያዩ መረጃዎችን ይዘን ስለምንቀርብ ስለ መኪና ለማወቅ እንዲሁም መኪናን በተመጣጣኝ ዋጋ መግዛት የምትፈልጉ ከሆነ ሰብስክራይብ ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሱ የደወል ምልክቱን ይጫኑ። በገበያ ውስጥ ለትርፍ የሚሆኑ የሚባሉ መኪኖች አሉ። እነዚህ መኪኖች ማለት መኪኖቹን ገዝታችሁ ለትንሽ ጊዜ አቆይታችሁ ሲሸጧቸው ትርፍ የምታገኙባቸው መኪኖች ናቸው። በተለይ ከቅርብ ጊዜ ወዲህ መንግስት የነዳጅ መኪኖች እንዳይገቡ ክልከላ ካረገ በኋላ በከተማ ውስጥ ይሸጡ የነበሩት ያገለገሉ መኪኖች ዋጋቸው ከጊዜ ወደ ጊዜ በከፍተኛ ዋጋ እየጨመረ ይገኛል። ለምሳሌ ያክል በመስከረም አካባቢ በ1 ሚሊዮን 400 ሺህ በ1 ሚሊዮን 450 ሺህ ብር ሲሸጥ የነበረ ተሽከርካሪ በአሁን ሰዓት ከ1 ሚሊዮን 750 ሺህ ብር እስከ 1 ሚሊዮን 850 ሺህ ብር ባለው እየተሸጠ ይገኛል። ነገር ግን እንደዚህ አይነት ጥሩ ትርፍ እንድታገኙ መኪናው በገበያ ውስጥ ምን ያህል ተፈላጊ ነው፣ መኪናው ያለበት አቋም ምን ይመስላል፣ እንዲሁም መኪናውን ከመግዛታችሁ በፊት በጥሩ መካኒክ ቢፈተሽ መኪናውን አቆይታችሁ ስትሸጡት ጥሩ ትርፍ ታገኛላችሁ። ስለ አትራፊነቱ ይሄን ያህል ካልኳችሁ በገበያው ስለቀረቡ ተሽከርካሪዎች ደግሞ አንዳንድ ነገር ልንገራችሁ። በዚህ ሳምንት የተለያዩ መኪኖች ለገበያ የቀረቡ ሲሆን ከቀረቡ ተሽከርካሪዎች መካከልም በመጀመሪያ ደረጃ የምናገኘው ተሽከርካሪ የ2002 ሞዴል ቶዮታ ቪትስ ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1 ሊትር 4 ሲሊንደር ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የተሽከርካሪ የተገጠመለት ትራንስሚሽን ማኑዋል ትራንስሚሽን የተገጠመለት ሲሆን መኪናው መሪ የዞረ ተሽከርካሪ ነው። የመኪናው ታርጋ ቁጥር ኮድ 3B ሲሆን መኪናው የሚወጣለት የመሸጫ ዋጋ በ1 ሚሊዮን 350 ሺህ ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2020 ሞዴል ቶዮታ ራፎር ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 2 ሊትር 4 ሲሊንደር ሲሆን የመኪናው ድራይቭ ታይፕ ደግሞ 4 ዊል ድራይቭ ነው። መኪናው ኢሮፕ ስታንዳርድ የሚባል ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የመኪናው ታርጋ ቁጥር ኮድ 2B ሲሆን መኪናውም የተገጠመለት ትራንስሚሽን ባለ 6 ስፒድ አውቶማቲክ ተገጥሞለታል። የተሽከርካሪ ላይ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ኤር ኮንዲሽኒንግ፣ ብሉቱዝ፣ አውቶማቲክ ኤሌክትሪክ ዊንዶ፣ ክሩዝ ኮንትሮል፣ ፈንክሽናል ስቲሪንግ ዊል፣ ማሞቅ የሚችሉ ወንበሮች፣ ሲዲ ፕሌየር፣ የአሉሚኒየም ቸርኬ እና የሌዘር ወንበሮች ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ7 ሚሊዮን 700 ሺህ ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2002 ሞዴል ቶዮታ ቪትስ ተሽከርካሪ ነው። ተሽከርካሪ የተገጠመለት ኢንጂን ባለ 1 ሊትር 4 ሲሊንደር ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ተገጥሞለታል። የመኪናው ታርጋ ቁጥር ኮድ 2C ሲሆን ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ1 ሚሊዮን 800 ሺህ ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2014 ሞዴል ሃዩንዳይ ኤላንትራ ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 6 ሊትር ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ነው። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን ይህም ተሽከርካሪ እስካሁን 52000 ኪሎ ሜትር ተጉዟል። የተሽከርካሪ ታርጋ ቁጥሩ ኮድ 2B ሲሆን ይህም ቀጥታ ከተላላፊ ነው። መኪናው አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ኤር ኮንዲሽኒንግ፣ ፓወር ዊንዶ፣ ፓወር ሎክ፣ ፓወር ስቴሪንግ፣ ኤም/ኤፍ/ኤም ሬዲዮ፣ ኢሞቢላይዘር፣ አላርም ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ2 ሚሊዮን 750 ሺህ ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2001 ሞዴል ቶዮታ ቪትስ ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1 ሊትር 4 ሲሊንደር ሲሆን ይህም ተሽከርካሪ የተገጠመለት ትራንስሚሽን አውቶማቲክ ትራንስሚሽን ተገጥሞለታል። የመኪናው ታርጋ ቁጥር ኮድ 2C ሲሆን ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ1 ሚሊዮን 670 ሺህ ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ሱዙኪ ስዊፍት ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1200 ሲሲ 4 ሲሊንደር ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ ኤጂኤስ የሚባል ሰሚ አውቶማቲክ ትራንስሚሽን ተገጥሞለታል። የተሽከርካሪ የሚጠቀመው የነዳጅ አይነት ቤንዚን ሲሆን ይህም ተሽከርካሪ አንዳንድ ፊቸሮች የተገጠመለት ፊቸሮች መካከል ኤር ኮንዲሽኒንግ፣ ዲቪዲ ፕሌየር፣ ኤቪክስ ኦዲዮ፣ ፎግ ላይት፣ ፓርኪንግ ሴንሰር፣ የአሉሚኒየም ቸርኬ፣ ቬሂክል ስቴቢሊቲ ኮንትሮል፣ ኪለስ ኢንተሪ፣ የጨርቅ ወንበሮች፣ የኋላ ካሜራ፣ ፑሽ ስታርት በተን፣ ብሉቱዝ ተጠቃሽ ናቸው። የተሽከርካሪ ታርጋ ቁጥሩ ኮድ 2C ሲሆን መኪናው የሚወጣለት የመሸጫ ዋጋ በ2 ሚሊዮን 630 ሺህ ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2001 ሞዴል ቶዮታ ቪትስ ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1 ሊትር 4 ሲሊንደር ሲሆን
መኪናው የተገጠመ ትራንስሚሽን ደግሞ ማኑዋል ትራንስሚሽን ተገጥሞለታል። የመኪናው ታርጋ ቁጥር ኮድ 2A ሲሆን ተሽከርካሪ የወጣለት የመሸጫ ዋጋ በ1,400,000 ብር ነው። በቀጣይ የምናየው ተሽከርካሪ ደግሞ የ2022 ሞዴል ቶዮታ አፍሮ ሃይብሪድ ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 2 ሊትር 4 ሲሊንደር ሲሆን የመኪናው ድራይቭ ታይፕ ደግሞ 4 ዊል ድራይቭ ነው። መኪናው ኢሮፕ ስታንዳርድ የሚባል ሲሆን ተሽከርካሪ ታርጋ ቁጥሩ ኮድ 2C ነው። የተሽከርካሪ እስካሁን 22000 ኪሎ ሜትር የተጓዘ ሲሆን መኪናውም የተገጠመ ትራንስሚሽን ባለ 6 ስፒድ አውቶማቲክ ትራንስሚሽን ተገጥሞለታል። መኪናው አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ኤር ኮንዲሽኒንግ፣ ብሉቱዝ፣ አውቶማቲክ ኤሌክትሪክ ዊንዶ፣ ክሩዝ ኮንትሮል፣ ማሞቅ የሚችል ወንበር፣ ሲዲ ፕሌየር፣ የአሉሚኒየም ቸርኬ ካሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ10,200,000 ብር ነው። በቀጣይ የምናየው ተሽከርካሪ ደግሞ የ2003 ሞዴል ቶዮታ ኮሮላ ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ ሲዳን የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ የተገጠመለት ኢንጂን ባለ 3 ሊትር ሲሆን መኪናው መሪ የዞረ ተሽከርካሪ ነው። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን ይህም ተሽከርካሪ የተገጠመለት ትራንስሚሽን አውቶማቲክ ትራንስሚሽን ተገጥሞለታል። መኪናው አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ኤር ኮንዲሽኒንግ፣ ብሉቱዝ፣ ሲዲ ፕሌየር፣ ናቪጌሽን ሲስተም፣ ፓወር ዊንዶ፣ ዩኤስቢ ተካሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ2,400,000 ብር ነው። በቀጣይ የምናየው ተሽከርካሪ ደግሞ የ2021 ሞዴል ሱዙኪ ዲዛይር ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ ሲዳን የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት ኢንጂን ባለ 1.2 ሊትር 4 ሲሊንደር ሲሆን 89 ሆርስ ፓወር ማመንጨት ይችላል። የመኪናው ድራይቭ ታይፕ ፍሮንት ኢንጂን ፍሮንት ዊል ድራይቭ የሆነው የተሽከርካሪ መኪናው የተገጠመለት ትራንስሚሽን ደግሞ AGS የሚባል ሰሚ አውቶማቲክ ትራንስሚሽን ተገጥሞለታል። የመኪናው ቶፕ ስፒድ 160 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የመኪና ነዳጅ አጠቃቀም 20 ኪሎ ሜትር በሊትር ሲሆን መኪናው ከመሬት ያለው ከፍታ ደግሞ 170 ሚሊ ሜትር ነው። የተሽከርካሪ የተገጠመለት አንዳንድ ፊቸሮች ያሉ ሲሆን ከተገጠሙለት ፊቸሮች መካከልም ፎልዲንግ ሳይድ ሚረር፣ ፓወር ዊንዶ፣ ፓወር ሎክ፣ ኤር ኮንዲሽኒንግ፣ ዲቪዲ ፕሌየር፣ AUX ኦዲዮ፣ ፎግ ላይት፣ ፓርኪንግ ሴንሰር፣ የአሉሚኒየም ቸርኬ፣ ቬሂክል ስቴቢሊቲ ኮንትሮል፣ ኪለስ ኢንተሪ፣ አንድሮይድ ሲስተም፣ የኋላ ካሜራ፣ ፑሽ ስታርት በተን፣ ብሉቱዝ ተጠቃሽ ናቸው። ይህ ተሽከርካሪ እስካሁን 16000 ኪሎ ሜትር የተጓዘ ሲሆን የመኪናውም ታርጋ ቁጥር ኮድ 2C ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ2,350,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ቮልክስቫገን ID4 ክሮስ ፒውር ፕላስ ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ SUV የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ በአንድ ጊዜ ቻርጅ 565 ኪሎ ሜትር መጓዝ የሚችል ሲሆን መኪናውም እስካሁን 4500 ኪሎ ሜትር ተጉዟል። መኪናው አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ማሞቅ የሚችሉ የሌዘር ወንበሮች፣ ናቪጌሽን ሲስተም፣ ፓኖራሚክ ሩፍ፣ ፓርኪንግ ሴንሰር፣ ፓወር ሲት፣ ፓርኪንግ አሲስት፣ ሌን ዲፓርቸር አለርትስ፣ USB፣ መልቲፕል ኦፍ ሮድ ኦፕሽን ሰሌክተር፣ ራይድ ሃይት ኮንትሮል፣ ብሉቱዝ፣ ክላይሜት ኮንትሮል፣ የኋላ ካሜራ፣ ሰልፍ ስቲሪንግ ፓርኪንግ፣ ማቀዝቀዝ የሚችሉ የፊትና የኋላ ወንበሮች፣ ክሩዝ ኮንትሮል፣ አፕል ካርፕላይ፣ ፕሪሚየም ሳውንድ ሲስተም፣ ኪለስ ኢንተሪ፣ ዋየርለስ ቻርጂንግ እና ፕሮ ናቪጌሽን ከ10 ኢንች ዲስፕሌይ ጋር ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ3,900,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2021 ሞዴል ቶዮታ ሃይሉክስ ኢንቪንሲብል ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ ፒክአፕ የሚባል ሲሆን መኪናው የተገጠመለት ትራንስሚሽን ባለ 6 ስፒድ አውቶማቲክ ትራንስሚሽን ተገጥሞለታል። የተሽከርካሪ እስካሁን 30,000 ኪሎ ሜትር የተጓዘ ሲሆን የመኪናውን ታርጋ ቁጥር ኮድ 2። የተሽከርካሪ ላይ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ቬሂክል ስቴቢሊቲ ኮንትሮል፣ ሂል ስታርት አሲስት፣ ኢሞቢላይዘር፣ የተለያዩ ድራይቭ ሞዶች፣ መልቲ ኢንፎርሜሽን ዲስፕሌይ፣ 8 ኢንች ድራይቨር ዲስፕሌይ፣ 6 ስፒከር፣ USB፣ ዴይታይም ረኒንግ ላይት እና ክሩዝ ኮንትሮል ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ6,700,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2021 ሞዴል ሃይንዳይ ቱክሰን ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ SUV የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት ኢንጂን ባለ 6 ሊትር 4 ሲሊንደር ቱርቦ ሲሆን 187 የፈረስ ጉልበት ማመንጨት ይችላል። የመኪናው ድራይቭ ታይፕ ፍሮንት ኢንጂን ፍሮንት ዊል ድራይቭ ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የተሽከርካሪ ዱባይ ስታንዳርድ የሚባል ሲሆን የተገጠመለት ትራንስሚሽን ደግሞ ባለ 8 ስፒድ አውቶማቲክ ትራንስሚሽን ተገጥሞለታል። መኪናው እስካሁን 14000 ኪሎ ሜትር የተጓዘ ሲሆን የመኪናው የነዳጅ አጠቃቀም 16 ኪሎ ሜትር በሊትር ነው። የተሽከርካሪ ታርጋ ቁጥሩ ኮድ 2C ሲሆን መኪናውም አንዳንድ ፊቸሮች ተገጥሞለታል። ከተገጠሙለት ፊቸሮች መካከልም ኤሌክትሮኒክ ስቴቢሊቲ ኮንትሮል፣ ሌን ኪፕ አሲስት፣ ቲክ ፓርኪንግ ብሬክ፣ ዳውንሂል ብሬክ ኮንትሮል፣ አውቶማቲክ ዊንድሺልድ ዋይፐርስ፣ ክላይሜት ኮንትሮል፣ ዲሄር ላይት፣ ፕራይቬሲ ግላስ፣ ቴል ጌት፣ ሩፍ ሬል፣ 19 ኢንች አሉሚኒየም ቸርኬ፣ 8 ስፒከር፣ የኋላ ካሜራ፣ አንድሮይድ አውቶ፣ ክሩዝ ኮንትሮል፣
ፓርኪንግ ሴንሰር ከፊትና ከኋላ፣ ብላይንድ ስፖት፣ ኮሊዥን አቮይዳንስ ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ5,800,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2017 ሞዴል ቶዮታ RAV4 ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 2 ሊትር ሲሆን የመኪናው ድራይቭ ታይፕ ደግሞ ኦል ዊል ድራይቭ ነው። የተሽከርካሪ የሚጠቀመው የነዳጅ አይነት ቤንዚን ሲሆን የተሽከርካሪ ላይ የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ተገጥሞለታል። መኪናው እስካሁን 50,000 ኪሎ ሜትር የተጓዘ ሲሆን ይህም ተሽከርካሪ አንዳንድ ፊቸሮች ተገጥሞለታል። ከተገጠሙለት ፊቸሮች መካከልም ኤር ኮንዲሽኒንግ፣ ብሉቱዝ፣ አውቶማቲክ ኤሌክትሪክ ዊንዶው፣ ክሩዝ ኮንትሮል፣ ማሞቅ የሚችሉ ወንበሮች፣ ሲዲ ፕሌየር፣ የኋላ ካሜራ፣ ፎግ ላይት፣ ሬዲዮ፣ 7 አሉሚኒየም ቸርኪ እና የሌዘር ወንበሮች ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ6 ሚሊዮን ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2008 ሞዴል ቶዮታ ያሪስ ሴዳን ተሽከርካሪ ነው። የተሽከርካሪ 5 ሰው መጫን የሚችል ሲሆን የተሽከርካሪ ላይ የተገጠመለት ኢንጂን ደግሞ ባለ 1 300 ሲሲ 4 ሲሊንደር ነው። መኪናው የተገጠመለት ትራንስሚሽን አውቶማቲክ ትራንስሚሽን የተገጠመለት ሲሆን ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ1,850,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2017 ሞዴል ኪያ ሪዮ ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1 ሊትር ሲሆን መኪናው ድራይቭ ታይፕ ደግሞ ፍሮንት ኢንጂን ፍሮንት ዊል ድራይቭ ነው። የተሽከርካሪ ላይ የተገጠመ ትራንስሚሽን ማኑዋል ትራንስሚሽን የተገጠመለት ሲሆን መኪናውም እስካሁን 28,000 ኪሎ ሜትር ተጉዟል። የተሽከርካሪ ነዳጅ አጠቃቀም 19 ኪሎ ሜትር በሊትር ሲሆን መኪናውም ታርጋ ቁጥሩ ኮድ 2 ሲ ነው። ይህም ተሽከርካሪ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ኤር ኮንዲሽኒንግ፣ ማሞቅ የሚችሉ የሌዘር ወንበሮች፣ ፓወር ስቴሪንግ፣ ማሞቅ የሚችል መሪ፣ ኮንትሮል፣ ዩኤስቢ፣ ብሉቱዝ፣ ፓወር ዊንዶው ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ2 ሚሊዮን ብር ነው። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት ላይክ፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ ሰብስክራይብ ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካሙን ሁሉ ተመኘው።